ክርስቶስ በማስተማር በመማር እና ደግሞ ለብዙ ወጣቶች ሴቶች እና ህፃናት በመርዳት በማሰልጠን በጣም የታወቀ ሰው ነው እና ዛሬ ልዩ እንግዳችን ሆነ ለመቅረብ ፈቃድህን ስለሰጠን ልናመሰግን እንወዳለን። እኔ በጣም አመሰግናለሁ ይህንን እድል ስላገኘሁ። ይኒ ታንክ ዩ ሶ ማች፣ በጣም አመሰግናለሁ። እንግዲህ ወደ ውይይታችን መግባት እንችላለን ማለት ነው። ዶክተር ኢዮብ እንግዲህ ሰው ከእናቱ ተወልዶ በአንዴ ዶክተር አይሆንም። እስቲ ስለ ታሪክ እና ወደዚህ የትምህርት ደረጃ እንዴት እንደደረሰ ስለ ትምህርት ደግሞ በቤተ ክርስቲያን ውስጥ ስለነበረ አገልግሎት ከልጅነት ጀምሮ ብታጫውተን በጣም ደስ ይላል። ይሄ በጣም ትልቅ እድል ነው። እኔ ያው ኢዮብ ኮልቻ ባልቻ እባላለሁ። ያው እዚህ ሀገር ስትመጣ ብዙ ጊዜ ሚድል ኔም ሰው ስለማይጠቀም በአብዛኛው አሁን ኢትዮጵያ ውስጥ በዛ ስለሚያውቁኝ ነው መንሽን ማድረግ የፈለግኩኝ። አሁንም እኮ ማውቀው ኢዮብ ባልቻ ያው መሀል ላይ ሚድል ኔም አሁን ኢትዮጵያ ሲሆን ደ ላስት ኔም ነው። ኤግዛክትሊ። እዚህ ደግሞ አሜሪካን ሀገር የአያት ስም ላስት ኔም ይሆንና ስትጠራ ኢዮብ ቆልቻ ባልቻ የሚለው ባልቻ ላስት ኔም። ወላጅ አባት ቆልቻ ናቸው፣ ባልቻ አያት ናቸው። እናም ቤተሰቦች ያው በህይወት አሉ አሁንም አባቴም እናቴም። እኔ ተወልጄ ያደግኩት ወላይታ አካባቢ ነው። ወላይታ አካባቢ ሻንቶ ተብሎ የሚጠራ ከተማ አለ። እዛው ከተማ አካባቢ በጣም ከወላይታ ሶልዶ አይ ቲንክ ወደ 20 ኪሎ ሜትር እንደዚህ ከዛ ወይ ትንሽ የሚበልጥ ወይ የሚያንስ አካባቢ ነው ተወልጄ ያደግኩት። ቤተሰቦች ያው ክርስቲያኖች ናቸው። አባቴ ከልጅነት ጀምሮ የቤተ ክርስቲያን አገልጋይ ነው፣ ሚኒስተር ነው። እናቴም ያው ፋሚሊያችን እንደዛ ናቸው። እንግዲህ እኔ ከልጅነት ጀምሮ ትምህርት በጣም ወዳለሁ። ትምህርት ላይ በጣም ልዩ ትኩረት ልዩ ፍላጎት ነበረኝ እና ቤተሰቦችን ይህንን ፍላጎት በማወቅ የበለጠ እንድማር የበለጠ በርትቼ እንድሰራ የሚችሉትን ሁሉ ያደርጉልኝ ነበረ። ከዛም ባሻገር ሌሎችም ዘመዶቼ፣ አጎቶቼ፣ ጓደኞቼ፣ ቤተክርስቲያን ወገኖች እንዲሁም ደግሞ አስተማሪዎች በዚህ አጋጣሚ በጣም መንሽን ማድረግ የምፈልገው የመጀመሪያ ደረጃ አስተማሪዎች የሁለተኛ ደረጃ ሀይ ስኩል ከዛም ቀጥሎ ባለው እኔ ለአስተማሪዎች ትልቅ ቦታ ነው ያለኝ። በጣም በቅርበት ነበረ ከአስተማሪዎች ጋር አብሬ በትምህርት መስመር ላይ የዘለኩኝ እና ሁል ጊዜ ስለ ራሴ ሳውራ እነሱ ምንሽ ማድረግ ወዳለን እና ያው የመጀመሪያ ደረጃ ጁኒየር በኛ ጊዜ ሀይ ስኩል ዩኒቨርሲቲ እስከሚገባ ድረስ እዛ ወላይታ አካባቢ ነው ተምሬ ትምህርቴን ተከታትዬ ወደ አዲስ አበባ ዩኒቨርሲቲ የገባሁኝ። በዛን ጊዜ ያው ብርቅ ነው የዩኒቨርሲቲ መግባት፣ ከብዙ ተማሪዎች መካከል ጥቂት ተማሪዎች የሚገቡበት ጊዜ ነው በኛ ጊዜ ቢሆን። ዩኒቨርሲቲ ከመግባት በፊት እንዴት ነበረ በቤተ ክርስቲያን የነበረ ከአገልግሎት? እሱ በጣም የሚገርምህ እኔ ያው የክርስቲያን ቤተሰብ ውስጥ ስናድግ እኛ ቤት በየቀኑ ፕሮግራም አለ። በጣም እስከ ዛሬ ድረስ ያልተቋረጠ የቤተሰብ ጸሎት ፕሮግራም አለ። አሁን ያው ልጆች ራሳቸውን እየቻሉ ከቤት እየወጡ ሲሄዱ የፕሮግራም አካሄዱ መልኩ በተለያየ መልኩ ሊሆን ይችላል። አሁን ያለው ግን እኛ በቤተሰብ ፕሮግራም በግል እኛ ይሄ አገልግሎት በደረጃ የሚባል የኛ ቸርች እና መጀመሪያ በግል ከዛ በቤተሰብ
ከዛ በሰፈር ከዛ በኋላ ነው ወደ ቸርች የምትሄደው። እኛ ቤት በየግላችን መጸለይ፣ መጽሐፍ ቅዱስ ማንበብ እንዲሁም ደግሞ ተሰብስቦ ፕሮግራም ማካሄድ በጣም ትልቅ ስራችን ነበር። እኛ በቁጥር ወደ 11 ነን ወንድምና እህት። አዎ። ስለዚህ አባት አለ፣ እናት፣ ዘመዶች ካሉ ቁጥሩ ይጨምራል። እና ፕሮግራም በስኬጁል በተራ ነው የሚካሄደው። ለምሳሌ ዛሬ ፕሮግራም እኔ ከመራው የሚቀጥለው ጊዜ ታላቅ ወንድሜ ወይ ታናሽ ወንድሜ ይመራል ወይም እህቴ ትመራለች። እና አንዳችን ደግሞ እንዘምራለን። እንደውም እኔ አስታውሳለሁ ልጅ ሆኜ ይሄ የዘይት ቆርቆሮ ነበረ፣ ቆርቆሮ እንደዚህ ነበር። እና እሱን በስተን እንደ ክራር ምናምን ሰርተን ይሄ ቺንጋ አለ የጫማ መስፊያ መኪና ጎማ ጎማች፣ ያው ይሄ ቀጭን ጅማቱ ማለት እሱ አዘጋጅተን እንደ ክራር የሚጫወት ነበር። እኔ በዛ ነው ባይ ክራር መጫወት የለመድኩት ማለት ነው። ከዛ በኋላ ይሄ ኖርማል በደንብ የተሰራ ክራር ነበረ። እሱም ክራር በሰፈራ እንዲሁም ደግሞ በቸርች ደረጃ ተጫወቻለሁ ለትልቅ ኳየር ማለት ነው። ያ ማለት ገና ዩኒቨርሲቲ ጆይን ሳላረግ በሃይ ስኩል እስከ ሃይ ስኩል ድረስ ባለው ማለት ነው። እና እንደዛ በቤተሰብ ፕሮግራማት ብዙ እኔ ልምምዴን እውነት ለመናገር ብዙ የጸሎት መጽሐፍ ቅዱስ የማንበብ በየተራ ፕሮግራም በማድረግ በጣም ብዙ ላይፋችን በዛ በጣም የሚሰራ ነበረ። እና በዛ ወደ ጁኒየር ምናምን አካባቢ ስደርስ አስታውሳለሁኝ ወደ እድሜ አስር ቢዘል ነው እዛ አካባቢ አንድ ቀን ክሩሴድ ነበር። እና በጣም ኃይለኛ ክሩሴድ ነበረ እኛ አካባቢ በከተማ አካባቢ ማለት ነው። ከዛ ሂደን የክርስቲያን ፋሚሊ ልጆች ራሳችሁን በራሳችሁ ጊዜ ጌታን ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችኋል ወይ ነው ወይስ የክርስቲያን ቤተሰብ ልጆች ስለሆናችሁ ዝም ብላችሁ ነው የምትከተሉት የሚል በጣም ኃይለኛ ጥያቄ ተጠየቀ ማለት ነው። የዛን ጊዜ እኔ እጄን አወጣሁ እንደ አዲስ ማለት ነው። በቀኔ ማለት ጌታን አውቀዋለሁ፣ እወደዋለሁ፣ አመልካለሁ፣ ግን በግሌ ኢየሱስን ክርስቶስን በግሌ ኢንካውንተር ማድረግ እፈልጋለሁ። በግሌ በቃ ቤተሰቦቼ ነግረውኝ ምናምን ሳይሆን ራሴ መተዋወቅ እፈልጋለሁ ብዬ እጄን አወጣሁ። ማንም አልነገረኝም። ማንም ምናልባት ይህንን ቤተሰቦችም ላያውቁ ይችላሉ። ሁለት እጄን በቃ አንስቼ ተነስቼ ክርስቶስን በግሌ ኢንካውንተር አደረግኩኝ ማለት ነው። ከዛ በኋላ ላይፍ የተቀየረ አመለካከቴ 10 ዓመት 11 ወይ 12 እርግጠኛ አይደለሁም፣ ግን በጣም ልጅ ሆኜ ቲኔጅ በቃ ኤርሊ እዛ አካባቢ ማለት 10 ክላስ ከ15 ዓመት በታች ገና ህፃን ነው። ከዛ ግን በጣም ነው የማውቀው። እቤትም ያው ፕሮግራም ስለነበረ መጽሐፍ ቅዱስን እናነባለን። ባይ ዘ ወይ የኛ የአማርኛም ማንበብም መጽሐፍም ትልቅ እኔም የረዳኝ እስከዛሬ ድረስ መጽሐፍ ቅዱስ መጽሐፍ ቅዱስ ማንበብ ቻለ ቤት ውስጥ ማለት ነው። ገና ትምህርት ቤት ገና ስንጀምር ጀምሮ በአብዛኛው መጽሐፍ ቅዱስ በየቀኑ ስለምናነብ መጽሐፍ ቅዱስ ደግሞ አማርኛውን አይተህ እንደሆነ መጽሐፍ ቅዱስ አማርኛ ፐርፌክት ነው። በጣም እጅግ በጣም ጥልቅ ነው። እሱም በየቀኑ ማንበብ ምን ያህል ቋንቋን ሊያሳድግ እንደሚችል ተመልከት። እኛ መግባቢያ ቋንቋችን የሎካል ላንጉጅ አለ፣ ወላይትኛ ነው። ግን በእርግጥ ትምህርት ደግሞ በአማርኛ በኛ ጊዜ ትምህርት ቤትም በደንብ እንማራለን። ከዛ ውጭ ግን በአብዛኛው የምናነበው መጽሐፍ ቅዱስ። በጣም ነው መጽሐፍ ቅዱስ የሚቀይር መጽሐፍ ቅዱስ ውስጥ ያለው። እና እንደዛ የሆነ ክርስቶስን ኢንካውንተር አረግኩኝ፣ ላይፌ ተቀየረ። በቃ ተለወጥኩኝ ማለት ነው። መለወጥ ማለት ይሄ በውስጤ ክርስቶስ ገባ ማለት ነው። እኔን የሚቆጣጠረኝ ሆነ ማለት ነው። የእኔ ጌታ ሆነ። በዛው ደግሞ ኢንቫይሮንመንቱ የምንጸልይበት የምናመልክበት ስለነበረ በቃ ጨመረው ማለት ነው። ስለዚህ ከጌታ ጋር ያለ ግንኙነት ከህፃንነት ዘመን በቃ ያ መስመር ውስጥ ገባ ማለት። ከዛ የህፃናት ኳየር ነበረ፣ ሰንደይ ስኩል እዛ ውስጥ ገባው፣ አስተባባሪ ሆንኩኝ።
እዛ ደግሞ አብረን ያደገን ያደገን ደግሞ ትንሽ ከፍ ያለ የወጣቶች ህብረት ነበር። እዛ ውስጥም አመራር ውስጥ ገባው። በዛም ያደግኩኝ ልክ ወደ ጁኒየር ምናምን አካባቢ ሃይ ስኩልም ሳልገባ ትልቁ ኳየር ውስጥ ገባው። ትልቁ ኳየር? አዎ ትልቁ። ያኔ ልጅ ነህ። ትልቁ ኳየር ውስጥ እድሜያቸው ምን ያህል ነበር? እሺ ማማካል በእንግዲህ ሃኤሊ 18 ከ18 ጀምሮ እንግዲህ ትልልቆችም ማለት እኔ በአማካይ እኔ ኳየር ስገባ ትልቁ ኳየር ስገባ የኔ ትልቅ እድሜ አቨሬጅም አልነበረም። እኔ እንደውም የኔ እድሜ ያነሰ ከሌሎቹ ከአንጋፋዎቹ። ምክንያቱም አንጋፋ ማለት አንጋፋ የህፃናት አለ መካከለኛ አለ አንጋፋው ኳየር አንጋፋ ነው የምለው እኔ። በእርግጥ በአብዛኛው ኳየር ውስጥ ያለ ወጣት ነው። ኤ ቢ አልነበረም ስም ነበር። ያሁን እኔ የነበርኩበት ኳየር ስሙ ብርሃኔ ይብራ ይባላል። ስለዚህ እኔ 20 የሚሞላኝ አይመስለኝም። ያን ጆይን ሳረግ ሃይ ስኩል እያለሁ ይመስለኛል። እና ኳየር መሳሪያ ትጫወት ነበረ? አዎ እንግዲህ መሳሪያው ምን ሆነ መሰለ፣ መሳሪያው በዛች በዘይት ቆርቆሮ ክራር የተጀመረው ወደ ዋናው ክራር መጣ። እድገት በራሱ ደስ ይላል። ከክራሩ ክራር ለኳየሬ ለእኔ ኳየር ሊደር ነበርኩ። የመጀመሪያ ሊደር ነበርኩ። የኳየር የመጀመሪያ ሊደር ነበርኩ። ያንግ ነበርን ያው ታውቃለህ። ከዛ ወደ 25 ምናምን የሚጠጉ ወገኖች ነበሩ። እጅግ በጣም የሚገርም ጊዜ ነበር። እውነት ለመናገር ጾምና ጸሎት ነበረ። መጽሐፍ ቅዱስ እና እናጠና ነበረ። አብረን እንሰራም ነበረ። ወተንም የጉልበት ስራ ሁሉ እንሰራለን። ለቤተ ክርስቲያን ስራ ማለት ነው። ገንዘብ ሁሉ እናዋጣለን። ቤተ ክርስቲያን በሚያስፈልግ በእግራችን ይላል 3 ሰዓት 4 ሰዓት 5 ሰዓት ደርሶ መልስ ቀን ሙሉ እንደዛ እናደርጋለን። ከዛ እንግዲህ የመሳሪያውን ያልከኝን ከክራ ወደ አኮርዲዮን ይሄድ። ከክራ ብርቅ ነው በዛን ጊዜ። አኮርዲዮን ምናልባት በ10 ቸርች አንድ አኮርዲዮን ሊኖር ይችላል። 10 እዛ አካባቢ ካሉ 10 ቸርቾች የመጀመሪያ አኮርዲዮን ሊኖር ይችላል አንድ ቸርች። ከዛ 2 3 4 እያለ በአብዛኛው ጊታር ነበር። ከክራር ወደ ጊታር ነበር። በግዥም በገንዘብም ጊታር ይቀንሳል፣ ረከስ ይላል። አኮርዲዮን ግን በዛን ጊዜ በነበረው አቅም ውድ ነው። በዛን ጊዜ ወደ 2000 ምናምን ወደ 3000 እስከ 5000 ምናምን ብር በጣም በጣም በዛን ጊዜ ያው የከረንሲውን ቫልዩ ታቃለ በጣም ስትሮንግ ነበረ ማለት ነው። ስለዚህ አንዳንድ አኮርዲዮን ከዛም በላይ ነው ከፍ እስከ 7000 ምናምን። አሁንም እኮ ግን የአኮርዲዮን ዋጋ ቀላል አይደለም። እዚያው አሜሪካ መጥቼ ደግሞ በጣም በጣም ገረመኝ። ማለት ውድም ነው የለም። አኮርዲዮን ፈልገህ እኮ አሁን ሾፕ ሄደህ ማግኘት አትችልም። የዛሬ 20 ዓመት የዛሬ 30 ዓመት የዛሬ 40 ዓመት የተገዛ አኮርዲዮን ነው የምታገኘው። እኔ እንቁ ነው ማለት ነው። ኦ ማይ ጎድነስ። ከዛ ደግሞ አሰልጣኝ ማግኘት እራሱ ሌላ መከራ። አሰልጣኝ የሚያሰለጥን ማለት በዛን ጊዜ እኔ አኮርዲዮን እኛ ቸርች ተገዛ፣ የሚያሰለጥን ሰው ከሩቅ ቦታ ነው የሚመጣው። ብዙ በአብዛኛው የሚጫወት ሰው አልነበረም። ብርቅ ነው በቃ። አሁን ምን ልበል ኪቦርድ አሁን ብርቅ ነው ማለት አልችልም። በየቦታው ነው። በዛን ጊዜ አኮርዲዮን ማየት እኔ ህፃን ሆኝ የሰንደይ ስኩል ተማሪ ሆኝ በርቀት ኳየር ሲዘምር ምናምን በማህበር ደረጃ ለዛው በአንድ ቸርች ደረጃ አይደለም በማህበር ደረጃ ነው ሊገኝ የሚችል እሱን ማየት አሁን ምን ልበል በቃ ምን ልበል እኔ አሁን ወደ ጠፈር መሄድ መንኮራኩር ማየት it was like mindle በጣም ዩኒክ ነበር። እና እግዚአብሔር ደግሞ ሲረዳኝ አኮርዲዮን ነገር ተገዛ እጄ ላይ መጣ። አሜን። 6 ወር ምናምን እንደዚህ ከ3 ወር እስከ 6 ወር አንዳንድ ጊዜ አንድ አመት አንዳንድ ጊዜ ደግሞ ረጅም ጊዜም ሊፈጅ ይችላል። ማለት ፎከስድ ካልሆንክ አኮርዲዮን መጫወት ቀላል አይደለም። እንደ ኪቦርድ ዝም ብለህ እራሱ የሚጫወተው ነገር አለ። ሁሉንም አንተ ነው የምትሰራው። እግራ በቀኝ ትሸከማለህ። ክብደት አለው። እሱን ተሸክመህ ትቆማለህ። መለማመድ አንድ ጉዳይ ነው። ከዛ ደግሞ መሸከም ተሸክሞ መጫወት
ኢዚ አይደለም ማንቀሳ ሁለት መዝሙርኛ በዛን ጊዜ ሁለት ዙር ነው እና ምን ዘምረው አንዳንድ ጊዜ አንድ መዝሙር ረጅም ነው ከነቆቱ እሱን አንዳንድ ጊዜ ደግሞ አንዳንድ ጊዜም ባይሆን ብዙ ጊዜ ስትዘምር ትነካል በመዝሙር ስትነካ ትዘምር ስትዘምር ትጎዳለህ እና ከዘመረን ካገለገለን በኋላ እኔ የዛን ቀን ማታ ራሴን አላቅ ይደክማ እጅግ በጣም ይዘረኛል ማለት ከዛ እሁድ ነው እሱ የሚሆነው ሰኞ ትምህርት ቤት ሌሊት ተነስተን ደግሞ ሄድ ነበር ምን ያህል ኪሎ ሜትር ትሄድ ነበር ትምህርት ቤት ሲባል ስንሰማ ያው 6 7 ኪሎ ሜትር እኔ በሰዓት ነው የማውቀው ማለት አንድ ሰዓት ተኩል መንገድ ደርሶ መልስ 3 ሰዓት ነው የሚሆነው በእኔ ግምት ከገጠር ከተነሳ ችግሩ ምንድነው ከዝቃዜ ነው አሁን ክረምት ሲሆን በጣም መከራ ነው መንገዱ ያው አስፋልት መንገድ አይደለም ምቹ አይደለም እንደዚህ ቁልቁለት ያለበት አለ ዳገት ወጣለ ያንሸራትታል በጣም እየወደቀ እየተነሳን ቆሎ ምን ይለው አንዳንድ ጊዜ እዛው ያጠብል ልብሳችንን እንደዚህ ያለው ከዛ ተመልሰን ደግሞ ቸርች ፕሮግራም እዛ ትምህርት ቤት ሄደን ኦኬ ክላስ ጨርሰን አንድ ሰዓት ወይ እንደዚህ ሁለት ሰዓት መንገድ ተጉዘን ኳየር ኮንፈረንስ ይሆናል እዛ ኮንፈረንስ ቦታ ሄደ አገልግለን ምን ለሚቀጥለው ቀን ደግሞ ወደ ትምህርት ቤት ይሮጥ እና እንደዛም ሆኖ እኮ በጣም ይገርም ወይ አንደኛው ሁለተኛ ነው እግዚአብሔር የሚወዱትን ይክሳል አይ በጥበብ በእውቀት በማስተዋል ለምሳሌ 12ኛ ክፍል እሺ ማትሪክ ውጤት ሲመጣ እኔ ኳየር ውስጥ ነበር የዛን ቀን ውጤት የሰማሁት እኔ ኳየር የሆነ ለቅሶ ነበርና ለማስናናት ሄደን እኛ ጋር ለቅሶ ሲኖር ኮንፈረንስ ለቅሶ አለ ማለት ክርስቲያን ከሆነ ኮንፈረንስ ሰው ግልብጥ ብሎ ነው የሚመጣው ክርስቲያን ይሁን ሙስሊም ይሁን ማን ይሁን ማን ያንን ቤት ማክበር ካለበት ቁጭ ብሎ ፕሮግራሙ ማዳመጥ መስማት የትኛውም ሃይማኖት ሊሆን ይችላል እኔ በጣም ነው የሚያስፈልገኝ እውነት ለመናገር ቁጭ ብለህ ትሰማለህ ኳየር ይዘምራል ትሰማለህ ይሰበካል ታዳምጣለህ የትኛውም ኦርቶዶክስ ሊሆን ይችላል ካቶሊክ ሊሆን ይችላል ፕሮቴስታንት ሊሆን ይችላል በቃ ያንን ስርዓት ማክበር አለ እና ስንት ሺህ ሰው ባለበት እኛ እንዘምራለን ወንጌል እንሰብካለን በጣም ኢኮኖሚ ያስፈልጋል ከዛ እኔ እዛ ቦታ ሆኜ ከነ ቦታውን ያስታውሳለሁ አገልግለን ጨርሰን ከዛ አመስግነን ሳንወጣ ቡና እየጠጣን የሆነ ምግብ ነገር እናም ተዘጋጅ እየበላን እያለን ጉድ ኒውስ ሳንወጣ ማርቲካል አልፋል በጣም ጥቂት ነበራችሁ ያላችሁት ማለት በዛን ጊዜ 5 ሰው 6 ሰው ነው የሚያልፈው ዩኒቨርሲቲ የሚገባ አዎ ለምሳሌ ከኔ በፊት ወይ ሁለተኛ ወይ ሶስተኛ ወይ አራተኛ ወደ ኋላ ስትሄድ አንዳንድ አመት ማንንም ዩኒቨርሲቲ ላይ ገባ ይችላል እናተምበት ማን ወይ አንድ ሰው ወይ ሁለት ሰው ከዛ በእኛ ጊዜ እንደውም ተጨመረ ነው የሚባለው ወደ 5 6 7 እስከ 10 ሲደርስ በጣም ከፍተኛ ቁጥር ነው በዛን ጊዜ እኔ አስተውሶ ወደ 36 ነው እናም ደስ በጣም ትልቅ ቁጥር ነው አራት ኤ ማምጣት ነበር የማይቆጠሩ ደግሞ ያው ኤም ብታመጣ ደግሞ አምስት ይወሰዳል ከዛ ተመርጦ ከዛ እንደዛ ሆንኩኝና ምንድነው ያው ለአድማጮቻችንም ትምህርት እንዲሆን እኔ በጣም ዋናው አንድ ፓስተር ገዛኝ ይባል ፓስተራችን አለ ጓደኛዬ ነው እንደምን ነው ብዙ ጊዜ እሱ ሲናገር ሰማለሁ ነው ባይብልና ባዮሎጂ ይላል ኦኬ ባይብልና ባዮሎጂ በግራና በቀኝ ባላንስ ማድረግ አለብህ ነው ባዮሎጂ ትምህርት ነው ሴኩላር ነው ባይብል መንፈሳዊ ነገር መንፈሳዊ ባላንስ አድርገህ መሄድ መቻል አለብህ ማለት እኔ እግዚአብሔርን በጣም ማመሰግነው እነዚህ ሁለቱ ነገሮች በቃ ጎን ለጎን ማስኬድ ይችላል በጣም ደስ ይለኛል ማለት በአገልግሎት ተማሪ ስለሆንኩ ስለማጠና ምናምን አይደል ያን ምክንያት አላነሳ የሆነ ኳየር የሚፈልግበት ወይም የሆነ ምናምን የሚባልበት ሰው ገኛል የኔ እረሳለሁ ማለት ከሩቅ ቦታ ላይ መጣው ምናምን
እሱ ምክንያት አላቀረ። ከዛ አካባቢ ከመጣ ሰው ጋር እኩል እዛው መገኘት ፈልጋለሁ። አሁን እኮ ሳይ ቤተክርስቲያን ሁሌ በቦታው አለ ያስጨንቀኛል። አሁን አሁን እኛ ቸርችም ይላል ሰው አሁን እሁድም አርብም ሮብም በቃ ሄደን አናጣ በጣም ደስ ይለናል። እና ይሄ ኖርማል ነው ማለት ከታች አብረህ ይዘው ከመጣ ኢንተርናላይዝ ካረከው የላይፍ ፕሪንሲፕል በቃ ማለት እራሱ የሆነ ነው። ምሳሌ ከባልቲሞር ነው የሚመጣው እዚህ አንዴ በጣም ይርቀቱ አንድ ሰዓት ድራይቭ አደርጋለሁ። ግን ከሩቅ ቦታ መጣው ምናምን ማለት አልችልም አላቅም እንደዛ ማለት እዚህ ያለኝን ኮሚትመንት ማሟላት ነው መገኘቴን ነው እርግጠኛ ነው የሚፈልግ። ያኔም እንደዛ ነበር። አኮርዲዮን ተሸክመ አንዳንድ ጊዜ እኮ የምናገለግለውን የምንጫወትበትን አኮርዲዮን እኮ እራሳችን ተሸክመን ነው እንዴ 4 ሰዓት 5 ሰዓት 25 ኪሎ ግራም እንሸከማለን። የሚታመሙ አለ እውነት ለመናገር እግዚአብሔር ግን ይጠብቃቸዋል። አሁን እኔ በዚህ እድሜ ዛሬ አሁን በእውነት እንደዚህ ይሆናል ብዬ አላስብም። ምክንያቱም አልፎ አልፎ ያማል። እኔ ያመኝ ነበረ ጀርባዬን ወገቤን አልፎ አልፎ ያመኝ ነበር። በተለይ አንዳንድ ጊዜ ኮንፈረንስ ሲሆን 4 ቀን 5 ቀን ምናምን በመደበኛ ቀን ጠዋት ከሰዓት ማታ ደግሞ ያው ልጅም ስለሆነ ምንም አይመስለኝም። ያንን አኮርዲዮን ይዤ ስዘል ስንከባለል ሳገለግል ስጸል ምን ስል ምን የእኛ ብርታት እኮ አይደል ጌታ በእኛ ሲሆን እኔ በራሴም እንደማንኛውም ወጣት እኮ በቤተሰቦቼ የምገረፍ ዲሲፕሊን የምደረግ ማጠፋ ማለማ እንደማንኛውም ተራ ሰው የተለየው ሰው እኮ አይደለሁ። ግን የእግዚአብሔር ጸጋ አንተ ውስጥ ሲሰራ እና አንተ ራስን ስትሰጥ ይሸፍናል፣ ያድናል፣ ይምራል፣ ያስኬዳል። ለምን በአንተ ውስጥ የሚሰራው ሐዋርያ ጳውሎስ ገላትያ 2 ላይ ገላትያ 2:20 መሰለኝ እርግጠኛ ባልሆነ እሱ በእኔ ውስጥ እሱ ይሰራል፣ እኔ አይደለም። በእኔ ውስጥ ያለው አሁን የምኖረው ላይፍ የምኖረው በእምነት ነው። እኔ አልኖርም በህይወት በእኔ ውስጥ የሚኖረው ክርስቶስ ነው። አይገርምም? እንደዛ እኮ ነው የሚሆነው። አንተ አሁን ይሄንን ስራ ትሰራለህ፣ ይሄን የሚያስደንቅ አገልግሎት ታገለግላለህ። አንተ ውስጥ ጌታ ነው የሚሰራው። አንተ ፈቃደኛ ብቻ ነው መሆን ያለው። ከዛ እሱ ይሰራል። ከዛ ሰው ይደነቃል፣ ይደመማል። እንዴት ዮኒ እንደዚህ ሆነ? አሁን አንተ የድሮ የአንተ 3-4 እድሜ ወደኋላ ያሉ መዝሙሮችን ታመጠቅ ሰው ኬት አመጣ ይላል። ብዙ ጊዜ ይላል አይደል? ከሰው እድሜ በላይ የሆነ ኬት ቆፍረ እንደምታ አሁን እኔ እንደዛ አልችልበት። አንተ የሆንኮ ለምድን አንተ ውስጥ እግዚአብሔር እና ያኔ እንደነገርኩ በዛ ጸጋ ውስጥ እግዚአብሔር ሲያልፍ ትልልቅ ስራዎች ይሰሩ ነበረ። ከዛ ዩኒቨርሲቲ እኔ እንደው ደብተር ከትምህርት ቤት ከሃይስኩል ከምናምን ቦርስከነ ቦርሳይ ነው ቸርች የምመጣው። ወይ ቤት እንኳን ላልሄድ ይችላሉ አንዳንድ ስለማይመችል ማለት ነው። ቀጥታ ቸርች ከዛ ጥናት አጥንተን መዝሙር ጨርሰን ምን ብለን ሁሉም ይተኛላል። ሊደርም ስለነበርኩኝ ወደ 10 ዓመት ምናምን ሊደር ነበርኩ። ከዛ ሁሉም ሰው ሲተኛ እኔ ኩራዝ ምናምን በዛን ጊዜ እኮ ታውቃለህ አምፑል ምናምን አልነበረ ኩራዝ እንትን ይሄ ምንድን ነው ላምባ ነው የሚባለው ላምባ ተገዝቶ በቃ እሱን ጨምርና ቁጭ ነው። ምክንያቱም የቤት ስራ መስራት አለ አሳይመንት መስራት አለ። ይህን የት ነው ማድረግ ቻል የት ላድርግ? ምክንያቱም ሌሊት ተነስቼ ሌሊት በኢትዮጵያ አቆጣጠር 10 ሰዓት መነሳት አለብኝ፣ 11 ሰዓት መነሳት አለብኝ። አለበለዚያ አንደርስም በጊዜ በር ይዘጋባል። ትምህርት ቤት ያው ትምህርት በእግራችን ስለምንሄድ ማለት ነው። 2 ሰዓት አይደል? ኦልሞስት 2 ሰዓት በለው ክላስ እስከምትገባ ድረስ አንዳንድ ጊዜ
እንደየ አየሩ ሁኔታ በለ በፍጥነትም ይደርሷል። በሩጫም አንዳንዴ ካራፍክ በሩጫ ሄደ ሰዓት ቀንሰ በአንድ ሰዓት ምናምን ሊደርስ ይችላል። እንደየ አቅም። ስለዚህ ቤት ሄደህ አጥንተህ የቤት ስራ ሰርተህ መድረስ አትችልም። ስለዚህ ኤክስኪውዝም የለም። እግዚአብሔር ሆይ እኔ በቃ ያው እያገለገልኩ ነው ያለሁት፣ በቃ ፈተናውን ነገር የቤት ስራ ይሰራልኝ፣ ሚራክል ሀፕን ያለ ማለት አልችልም። ታይሜን ማኔጅ ማድረግ ነበር። ስለዚህ ደብተሬን ይዤ ቸርች ሄዳለሁ። አገልግሎቴን ከጨረስኩ በኋላ ደብተሬን ካፍቼ ቁጭ አለበለዚ አንደኛ መሆን ተወዳዳሪ መሆን አትችልም። ሳትችል ደግሞ ምንድን ነው የምትለው? እያገለገል ሰው ደግሞ ምን ይላል? አንተ እያገለገል ይችላል። አንተ የወደከው ውጤትህ ዝቅተኛ ነው። ጠላትስ? ጠላት የሚከስህ እኮ ምክንያት ፈልገው አይደል? እንደዚህ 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 ስለሆንክ ይፈትናል። ስለዚህ ለፈተና ሳትጋለጥ አገልግሎትን አገልግለህ ክብሩን ለጌታ አስረክበህ ሌላ ቢዝነስህን ትጀምር። ይገርማል ዶክተር እዮ፣ ለብዙ ትምህርት ሰው ጌታን በማመኑ ጌታን በማገልገሉ እንደማይጎድል እንዲያውም እንደሚያተርፍ ነው እየመሰከረ ያለ። ይህ እኮ ለአዲስ ነገር አለ በጌታ መሆን። እኔ ለሰዎች አሁን ኢየሱስ ክርስቶስን ተቀበሉ ያድናቸዋል ስል ለእኔ ኮንሰፕት አለ ቲዮሪ አለ ላይፍ ነው ለእኔ በህይወቴ ተለማምን ይችላል። ምክንያቱም እኔን ሱስ የማያምረኝ እኔ አልኮል ቀምሼ አላውቅም በህይወቴ። እንደዚህ አይነት ሱስ ምናምን አላውቅም። ለምንድን ነው የሆነው ቢባል ስለማያምረኝ፣ እንደዛ ልሆን ስለማልችላል። የኔን ጊዜ ክርስቶስ ወሰደ፣ አገልግሎት ወሰደ፣ ያንን የወጣትነት ጊዜን ወሰደው። በወጣትነት ጊዜ እኮ ግን እኮ ስህተቶች አሉ፣ ግን ኦቨርኦል በሁለንተናዊነት በእግዚአብሔር ቁጥጥር ስር በመንፈስ ቅዱስ ቁጥጥር ስር ውስጥ ስትሆን ብትወድቅ ብትነሳ እንኳን ከእግዚአብሔር ሲስተም አትወጣ። አሜን። በዚህ አጋጣሚ የመንፈስ ቅዱስ ሙላት መቼ ነው የተቀበልከው? በዚህ አጋጣሚ ምንድን ነው ክርስትና በመንፈስ ቅዱስ መሞላት ተነጣጥለው ማይታዩ ናት። እውነት ያለ መንፈስ ቅዱስ ማገልገል አይቻልም፣ መኖርም አይቻልም። የክርስቲያን አዲስ የተወለደ ክርስቲያን ዋናው እስትንፋሱ መንፈስ ቅዱስ። መቼ ነው የተሞላኸው? ወሳኝ ጥያቄ። እኛ እንግዲህ ባለ 50 ጴንጤቆስ የምንለው የእኛ እምነታችን ያ ስለሆነ፣ ስለዚህ መቼ ነው የተሞላኸው? እኔ እንደነገርኩ ያ ኢንካውንተር አድርጋለሁ። ኢንካውንተር ሳደርግ ልቤ ተቀየረ፣ ልቤ ትራንስፎርም። ነገር ግን ይሄ ምልክቶች አሁን ልሳን መናገር ምናምን እንደነዚህ ያሉ ምልክቶች ውስጥ አልነበርኩም፣ አልዋሽም። በዛን ጊዜ ላይፌን ግን ቀይሮ አስተሳሰብ ተቀይሯል። ክርስቶስን የኔ አድርጌዋለሁ። የዓለም መድኃኒት እኔ ለእኔ ደግሞ አዳኝ መሆኑን አንደርስታንድ አደረኩኝ፣ ተከታይ ሆንኩኝ ማለት ነው። እኛ ቸርች ደግሞ ታውቃለህ፣ ወደ ጥምቀት ስትሄድ የደህንነት ትምህርት ትማራለህ፣ የጥምቀት ትምህርት ትማራለህ። ወደዛ ሲስተም ውስጥ ገባሁ። ከዛ በኋላ ተጠመቅኩኝ። ከዛ በኋላ ሃይ ስኩል ገባሁ። ሃይ ስኩል እንደገባሁ ወንጌላዊ ያሬድ ጥላሁን ወደ እኛ ከተማ ይመጣል። የሚገርም ነገር ነው። ወደ እኛ ያኔ እሱ ፌመስ ነበር። እኔ ማለት በዛ ይሄ መንፈስ ቅዱስ ሙላት ላይ ምናምን አሁን እንግዲህ ትሬኒንግ ላይ ስልጠና ላይ ምን ላይ ነው ትኩረት ሲያደርጋው የምታየው? ወንጌላዊ ያሬድ ማለት ለእኔ በህይወቴ እጅግ በጣም ትልቅ ለውጥ እንዲመጣ ካደረጉ ሰዎች አንዱ ነው። በተለይም በመንፈስ ቅዱስ ለምን ኮንፍራንስ እሱ የሚያገለግልበት መሰረት ክርስቶስ ያለውበት ከተማ ቦዲት የምትባል ከተማ አለች እና እዛ ከተማ ውስጥ ኮንፍራንስ ይኖራል። እዛ ኮንፍራንስ ኤሚኬሲ ቸርች ነበር እና ኮንፍራንስ ላይ መጥቶ እሱ ያገለግላል። ሲያገለግል ለመንፈስ ቅዱስ ጸሎት ሙላት ይጸልያል። ሲጸልይ ተሞላ። እንዴት እንደሚሞላ እንዴት እንደሚኮን ግን አላውቅም። እኛ በኳየር ደረጃም እኛ ባይ ዘ ወይ ለመንፈስ ቅዱስ ሙላት፣ ለመነካት፣ ለኢንካውንተር እንጸልያል። ናን ስቶፕ እንጸልያል።
እና ግን ብዙዎቻችን በተለያየ ጊዜ ነው ሙላትን ያገኘናቸው። አዎ እዛ ውስጥ ያሉ አሁን ምናልባት ይሄንን የማየት መስማት እድል የሚያገኙ አብሮ አደጋ ያቃሉ። በተለያየ ጊዜ በተለያየ መልኩ በተለያየ ስታይል ነው የተሞላ ነው። የኔ ሀፕን ያደረገው በዛ ነው። ምናልባት ላያውቁ ይችላሉ ብዙዎች፣ ግን እኔ አውቀዋለሁ። እዛ እሱ ጸለየልን፣ ጥማቱ አለ፣ ፍላጎቱ አለ። በቃ ና በቃ ሙለኝ፣ ተቆጣጠረ። ይሄ በቃ ኤቭሪዴይ ፕሬየር ነው። አይ በዚህ ፍሎ ውስጥ ፍላጎት የጋለ ፍላጎት አለ። አሜን። ደግሞ ሬዲ የሆነ መንፈስ ቅዱስ አለ። ሁለታችን ተገናኘን። ከዛ ሆሊ ስፒሪት ተቆጣጠረኝ። እንዴት እንደሆነ ምን እንደተ የት እንደወደቁ ምንም አሁን ትዝም አይለኝ ማለት ኢማጂን ማድረግ አልችልም። ከዛ በአዲስ ቋንቋ መናገር ጀመርኩኝ ማለት ነው። አሁን እኔ ምን አይነት ቋንቋ ነው ትልና ምግብ መጽሐፍ ቅዱሳ የመላእክት ቋንቋ ይላል ወይ የሆነ አገር ቋንቋ ላንጉጅ ሊሆን ይችላል። ልሳን ያው ለእኔ ልሳን ኢትስ አ ኒው ታንግ ማለት ነው። ግን ልሳኑ ምልክት ነው። በዛን ቀን በመንፈስ ቅዱስ ኃይል እንደተሞላው አወቅኩኝ። እኔ ብቻ አይደለም፣ በርካታ ሰው እዛ ጉባኤ ውስጥ የተለየ እሳት ነበር። ሰው በቃ የለም በቃ ተበታት ነው ኮንፈረንሱ ላይ ማለት ነው። ግን ያንን ጸሎት ሲጸልይ የነበረው እንግዲህ ላይ ያሬድ ነው። እንግዲህ ከአዲስ አበባ መጥቶ እና በዚህ አጋጣሚ ይህንን መልካም ዜና በህይወቴ እንድሰማ እግዚአብሔር እሱን ልኮ ያ መገኘት የእግዚአብሔር መገኘት ኖሮ እሱ የሰራው ሳይሆን እግዚአብሔር በእሱ አልፎ በህይወቴ የሰራው ነገር ነው። ከዛ ጊዜ ጀምሮ ያ እሳት ደከምኩ እንኳን ባልኩ ጊዜ ማለት ነው፣ ተንገዳገድኩ ባልኩ ጊዜ በጣም የሚገርም ልሳን አይጠፋም። በጣም እኔ ይገርመኛል፣ የምሬ ነው የምልህ። አሁን እኔም ጸሎት ስጀምር አማርኛ ሲያቅተኝ፣ እንግሊዝኛ ሲያቅተኝ፣ ወላይትኛ ሲያቅተኝ፣ ሌላም ቋንቋ የምሞክራቸው ትንሽ ቃላት ኦሮምኛ ሞክራለሁ ምናምን፣ ይሄ ሁሉ ይጠፋል አንዳንዴ ሲደክም። እንደዚህ ሁሉ ጊዜ እኮ በቃ እላይ ያለን መምሰል የለም ማለት የምትደክምባቸው ጊዜያቶች አሉ። የዛን ጊዜ ንግግር ስጀምር ልሳን ይሰጠኝ፣ መነሻዬ ነው የሚሆነው፣ ልክ እንደ ሞተር ማለት ነው። እሱን እንደዚህ እያልኩ ሲሄድ መንፈስ ቅዱስ እየተቆጣጠረ ይሄዳል። ወደ ንሳ ትመለሳለህ፣ ትናዘዛለህ፣ ይቅርታ መጠይቀውን ሰው ይቅርታ ትጠይቃለህ፣ መውደቅ ያለብን ትሸነፋለህ ማለት ነው። ይሄ ሁሉ እኮ የሚሆነው እኮ ስትሸነፍ እና እንደዛ እየሆንኩ ያው በአብዛኛው ትኩረት ያደረግነው የሃይ ስኩል ጊዜ ነው። ሃይ ስኩል አራት ዓመት አምስት ዓመት እንደዛ ወደ ዩኒቨርሲቲ የገባሁበት ያው ኳየር ላይ የማገለግለውን ቸርች ላይ ፕሮግራም በመምራት ማስተባበር፣ ህፃናትን ወጣቶችን በማደራጀት እኔ ሁለገብ ነበርኩ። በዚህ አጋጣሚ እንግዲህ ወንጌላዊ ያሬድን ማመስገን እግዚአብሔር ይባርክ፣ ዘመን ይባረክ፣ ቤተሰብ ይባረክ፣ ልጆች ይባረክ። አሜን። ያው ተዋውቀን እንደዚህ አንድ ቀን ነግሬዋለሁ። አሃ ነግሬዋለሁ። ይሄን አሁን እንደዚህ ብዬ ሃይላይት የሰጠው ይመስላል፣ ወይም ለልጁ ወይም ለሱ ነግሬዋለሁ። የሚገርም ነገር ዶክተር ይዮ የኔ አባቷን ወደ ጌታ ሄዷልና፣ ወደ ጌታ ከመሄዱ በፊት ነው ጌታን ያገኘው፣ ጌታን የተቀበለውና ጌታን የተቀበለው ያሬድ በሚያገለግልበት ሰዓት ነው። እና ተገናኘ። በጣም አይገርም። ለብዙዎች በረከት ጌታ አድርጎታል። እና ወንጌላዊ ያሬድ ባለህበት እግዚአብሔር ይባርክህ። አገልግሎት አሁን ደግሞ አዲስ አገልግሎት ኢትዮጵያ ውስጥ ጀምሯል አይደል? የናን ፕሮፊት ያው ወደ እኔ ፊልድ እየመጣ ወደ የሂውማኒቴሪያን የተቸገሩትን ድሆችን የማገልገል በያዕቆብ መልእክት ላይ ያለው መልእክት በሚያስተምርበት ጊዜ በሚያሰላስልበት ጊዜ እግዚአብሔር ራእይ ሰጥቶት ኢትዮጵያ ውስጥ ይህንን እያገለገለ ነው ያለው። አሁን በጣም በስፋት ከቸርቾች ጋር ፓርትነር ሆኖ እያገለገለ ነው ያለው። እንግዲህ ሃይ ስኩል ላይ ቆመናል፣ እኮ እኛ ጋር ያገለግላሉ ቸርች። በጣም እጅግ በጣም የሚገርም ከባህሪው በጣም እንወደው አሜዚንግ
ወጣት ነው እና እግዚአብሔር ይመስገን በህይወቴ ውስጥ ያ ማለት ወንጌላዊ ያሬድ ብቻ ሳይሆን በጣም ብዙ ሰዎች ላይፍ አሁን ቸርች እኔ የነበርኩበት ቸርች ፓስተር የነበሩ ከታች ጀምሮ ከሎካል ቸርች ጀምሮ አባቴን ጨምሮ አባቴም ነው የቤተ ክርስቲያናችን መሪም ነው እና ሞዴል ለእኔ በህይወቴ ቁጥር አንድ የመጀመሪያ ሞዴል አባቴ ነው። ይህን ሳልናገር ማለፍ አልችልም። አሁን እድሜው ከፍ ብሏል፣ ወደ ሰማንያዎቹ መጨረሻ እየተጠጋ ነው ያለው። ታድያ አባቴ በጣም ወዳለው በጣም አከብራለው። አንተ ፕሮፌሰር ነህ፣ አስተማሪ ነህ፣ አባቴም ነህ እና ለሚመጡ ብዙ ዘመናት ገና አንተ ያስተማርከኝን የመከርከኝን ያሳየኝን መንገድ ገና ወደፊት ለመኖር ገና ብዙ እቅድ ይኖረኛል። አሜን። ኖሬዋለሁ ማለት እንኳን አልችልም። የሱ ሞዴል የሆነበትን መንገድ ገና ብዙ እያሰላሰልኩ ብዙ ትምህርቶች አሉ፣ ብዙ ማስታወሻዎች አሉ። እንደውም ቅርብ ጊዜ ሲነግረኝ ነበረ አደራጅቶ አስቀምጧል እና ሲነግረኝ 1960 ምናምን ዓመተ ምህረት አካባቢ የመጽሐፍ ቅዱስ ኮሌጅ ተማሪ ነበር። በጣም የሚገርም ማለት ነው እንግዲህ በጣም ሎንግ ታይም አጎ እና መጽሐፍ ቅዱስ እሱ የሚረዳበት መንገድ የሚተረጉምበት መንገድ የሚያሰላስልበት መንገድ በቃሉ እንደዚህ የሚይዝበት ችሎታ የዛ የመጽሐፍ ቅዱስ ትምህርት ቤት ቶፕ ተማሪ ነበር። በጣም ጎበዝ ነበር እና እሱ እውቀት ነው ግን የሚኖረው ነገር እኔ ያስደንቀኛል። ሁል ጊዜ እመኛለሁ። ሐዋርያ ጳውሎስ እኔ ምሰሉ ሲል ክርስቶስ በህይወቱ እንደሚገለጥ ነው የሚያሳየው። እሱ ክርስቶስን እንደሚመስል እና እኔ አባቴን መምሰል እመኛለሁ። አሁን ምን ትመኛለህ? አባቴን መምሰል እመኛለሁ እና ከዛ ውጪ በቃሉ ያስተማሩኝ የመከሩኝ የቤተ ክርስቲያን አሁን እኔ እገሌ እገሌ ማለት አልችልም። ምክንያቱም ብዙ ናቸው። በሰፈር አምልኮ ውስጥ የሚመሩ አሉ፣ በሎካል ቸርች ደረጃ የሚያገለግሉ አሉ፣ ከፍ ባለ ደረጃ ደግሞ በጣም በቅርበት የሚያገለግሉ አሉ፣ በናሽናል ደረጃ የሚያገለግሉ አሉ እና በዚህ አጋጣሚ ኢትዮጵያ የህይወት ቃል ቤተክርስቲያን መሪዎች፣ አገልጋዮች ለብዙ ዘመን ከህፃንነቴ ጀምሮ የረዱኝ፣ ያገዙኝ፣ የወቀሱኝ፣ ሼፕ ያደረጉኝ፣ ያስተማሩኝን በጣም አመስገን ወዳለሁ። ከዛ ባሻገር ደግሞ የኢትዮጵያ ቃል ህይወት ቤተክርስቲያን በስራ አጋጣሚ ናዝሬት ነበርኩኝ እና እዛ ቸርች ውስጥ ከወጣቶች ጋር የተያዘ አገልግሎት አገልግያለሁ እና እዛ ደግሞ የወጣትነት ጊዜ ገና ስራ እንዲያስኩ እዛ ነበር አሜዚንግ ታይም እና እዛ ያሉ ፓስተሮች፣ ወንጌላውያን፣ አገልጋዮች እና ደግሞ እዛ ያደጉ ልጆች ዛሬ አሁን በጣም ትልልቅ ደረጃ ደርሰዋል እና በዚህ አጋጣሚ ወዳቸዋለሁ፣ አከብራቸዋለሁ። በጣም እጅግ በጣም ትልቅ ስራ አብረን እንሰራ ነበረ እና በጣም በጣም ደስተኛ ነኝ። እና ሌሎችም አብሮኛውን የሰሩ እዚህ አሜሪካ ማሉ። አንተ ያው በአብዛኛው ከልጅነት የጀምረው ያለውም ስለምታነሳን ነው እንጂ ስታነሳው ነካዋለሁ ብዬ ነው። እዛም እዚህም እየነካከው ያለው በጣም እንግዲህ ያው እንግዲህ የሰዓት ሁኔታ አለ። እንግዲህ እስካሁን ያየ ነው ስለ ልጅነት ነው። በሚቀጥለው ሳምንት ደግሞ ዩኒቨርሲቲ ውስጥ ስላጋጠመ ነገር ደግሞ እንመለከታለን። አድማጭ ተመልካቾቻችን እንግዲህ ኢዮብ ዶክተር ኢዮብ ያው በልጅነቱ እንዴት ጌታ እንዳገለገለ ተመልክተናል። አሁን በልጅነቱ ደግሞ ካገለገላቸው መዝሙራትን በአኮርዲዮ መሳሪያ ይጫወትልናል። ያው እንደምታውቀው ከሀያ ምናምን ዓመት በኋላ ነው አኮርዲዮን መያዝ የቻልኩት። ስለዚህ ድሮ እንደሚጫወት የሚያውቁ ሰዎች እንዳይቀየሙኝ ከወዲሁ ይቅርታል።
ሞክረናል እንግዲህ እግዚአብሔር ደግሞ ሌላ ጊዜ ደግሞ በሰፋት ለማጠና ተለማምደን እንዘምራለን። ቴንክ ዩ ክብር ለአምላካችን ይሁን። እንግዲህ የዛሬውን ውይይታችንን በዚህ እንቋጫለን። አድማጭ ተመልካቾቻችን እስካሁን አብራችሁን ስለነበራችሁ ለማመስገን ወዳለሁ። የፕሮግራሙ አዘጋጅ ነኝ ሄኖክ ሰሎሞን። ዛሬ ደግሞ ስፔሻል እንግዳችን ዶክተር ኢዮብ በመሆን አንድ ላይ ጊዜ አሳልፈናል። ደግሞ ቀሪውን የወጣትነት ጊዜውን በዩኒቨርሲቲ ያጋጠመውን በኢትዮጵያ ውስጥ በተለያዩ አካባቢዎች ያጋጠሙትን ነገሮች ይመሰክርልናል። በተጨማሪም ደግሞ ባህር ማዶ እዚሁ አሜሪካን ሀገር እንዴት እንደመጣ፣ በምን ሁኔታ አሜሪካ ውስጥ ትምህርቱን እንደጨረሰ፣ ይህን ሁሉ ደግሞ በሚቀጥለው ሳምንት አብረን የምናየው ይሆናል። ቴንክ ዩ ሶ ማች ዶክተር ኢዮብ። You're welcome. የሳምንት ሰው ይበለን ይላል የሀገራችን ሰው ሲተርት። በጣም አመሰግናለሁ። እሺ፣ ጌታ ኢየሱስ ይባርክ። ጌታ ይባርክ።